ሰላም ጤና ስጥልን ውድስ ተመልካቾቻችን እንዴት ናችሁ በያላችሁበት ሰላማችሁ ይብዛልን እያልን አንድ ፖሊስ ድንቅ ስራ ሰርታለች ወርቆ ልጅ እጡቷን በማጥባት ረሃብን ያስታገሰችው እች ፖሊስ እንግዲህ ክብር ይገባታል ስንል ከወዲሁ እንጀምራለን በቴሌ ምትኩ ልጁን ሳየው ወደ የተላወሰ እናትነቴ ከፖሊስነቴ በላይ አስገደደኝ አይናችን እያየ በረሃብ ከሚሞት አስፈላጊውን ሁሉ ማድረግ አለብኝ አልኩኝ በረሃብ የተጎዳውን ህፃን ህይወት የታደገችው ፖሊስም በተለያዩ ምክንያት ህፃናት መንገድ ላይ ሽንት ቤት አጥርስ ተጥለው ይገኛሉ ግንቦታ ስቅ 2015 ዓም በድሬዳዋ ከተማ ቀበሌ 09 ገንዳ ገረዳ ድልድ ስር የሆነው ይሄ ነው ገና አንድ ወር የሆነው የህፃን ተጥሎ እሪታውን ቢያሰማም ሰሚ ያገኘው ግን ሰዓቱን ገፍቶ ምሽት ላይ ነበር በአካባቢው የህፃን ድምፅ የሰማችው የአካባቢው ነዋሪ ወይዘሮ ፋጡማ ድምፁ ወደሰማችበት ድልድ ስር ስትሄድ ያገኘችው ነገር ግን እጅግ እንዳስጠነቀጣትም ትናገራለች አንድ ወር ገዳማ የሚሆነው ህፃን በጫ ተጠቅልሎ ድረሱልኝ እያለ ሪቶርን ያሰማ ነበር የተጣለውም ህፃን እንዳየችው በእናትነት ፍቅር ከወደቀበት አንስታው ወደ ቤት ይዛው ትሄዳለች። ነገር ግን ይዛው የሄደችው እናት የምትሰጠው ነገር አልነበራትም እናም ሌሊቱን ያለ ምንም ጡት በቤቷ ያሳልፋል አርብ ጸሀይ በድሬዷ ከተማ ላይ ብቅ ስትል ነጋል ነጋ ስትል ያደረችው ግለሰብ ወርቁ ያገኘችውን ህፃን ለፖሊስ ለመስጠት ፖሊስ መሬት ፖሊስ ጣቢያ በማለዳ ነበር የደረሰችው በቴሌ ምትኩ የፖሊስ መሬት ፖሊስ ጣቢያ መርማሪ በመሆኗ በስራ ገበተዋ ላይ እለቱ ነበረች ወርቆ የተገኘ ልጅ ብለው ልጁን ሳየው ውስጥ የተረበሸ የምትለው በቴሌም በወቅቱ ህፃኑ ምንም ምግብ ባለመመገብ ተዳክሞ ነበር እናም የሆነ ነገር እንዲሰጠው ብጠይቅም ይዛው የመጣችው ግለሰብ ምንም ነገር እንደሌላት ሌሊትም ምንም ጡት እንዳላቀባቸው ነገረችኝ ይህ ልጅ አይናችን እያየ ህይወቱ ማለፍ የለበትም ያለችው ቤቴሌም እናትነት ገፍቶኝ ለህፃኑ ጡት ማጥባት እንዳለብኝ አሰብኩኝ እና ትላለች እናም ወዲያው ልጁ ብርታት አግኝቶ ደነቃ ገልጻ የሁለት ዓመት ሴት ልጅ እንዳላት የምትናገረው ረሳ ቤቴሌም ምትኩ ልጁን ጡት እያጠባኋት በመሆኑ ይህ አጋጣሚ ሲከሰት ለህፃኑ ጡቱን ልታጠባው እንደቻለችም ተናግራለች ፖሊስነት እናትነት ቅንነት ደርባ የያዘችው ቤቴሌ ምትኩ በመጨረ ማሻሻም የምለው አለኝ ትላለች ፖሊስ በመሆኔ ሁሌም ኩራት ይሰማኛል በአሁኑ ወቅት ወርቆ የተገኘ ህፃን በሙሉ ጤንነት ላይ የሚገኝ ሲሆን ፖሊስን ጉዳዩን እያጠራ እንደሚገኝም ለማወቅ ተችሏል እንግዲህ እንደምትመለከቱት ነው ይህ ህፃን ልጅ ምንም ነገር ምንም ነገር እንግዲህ ያው ሌሊቱ ሙሉ ሳይጠባም እንትን ሳይልም ምግብም ሳይመገብ አድሮ ነበር እና አሁን ላይ ደግሞ ያው እንደምታዩት ማለት ነው ምግብም ማልተመገበብ ምንም ነገር አልነበረም እንግዲህ እሷ ደግሞ ያላትን ነገር መስጠት ነበረባት ሰጥተዋለች ማለት ነው እና ያሳዝናል እውነት አንዳንድ ጊዜ እኛ ሴቶች ያው ሴቶች ስለሆንን ሳናስበው ነገር ሊፈጠርብን ይችላል ከዛ በኋላ የሚከሰተው ነገር ግን እንደዚህ አይነት ነገር ነው ልጅን በየጥርስ በየሽንት ቤቱ የትም ቦታ አረብ ሀገርም ተሰደዳችሁም እንደዚህ ነገር የምታደርጉ እናቶች አላችሁ ልጅ ከባድ ነው ማሰደግ ካልቻለን ለምንድን ነው ልጅ ልንወልድ የምንወጣው እንግዲህ መድኃኒት መጠቀም ይቻላል ብዙ ነገር ማድረግ ይቻላል አይደል እንዴ ለምንድን ነው ይህን ነገርን ትኩረት ማንሰጠው ለምንድን ነው ኃጢአት ውስጥ ምንገባው እንግዲህ ሴቶች ነን ሁላችንም አይደለም? እንደ ሴት ከሆነ ደግሞ ይህን ነገር እንትልንል አለብን እዚህ ጋር ማለት ነው እና ይህ ህፃ ልጅ እንግዲህ አሁን ለሊቱ ሙሉ እንግዲህ ሳይበላም ሳይጠጣም ምንም ሳይል እንግዲህ ፋጡ ማገኘችው ወስዳ ለ ፖሊስ ሰጠች ፖሊስ ደግሞ ያው ማድረግ ያለበትን ሁሉ አደርጓል እግዚአብሔር ይመስገን ግን ለምንድን ነው ሳንፈልጋቸው ልጆች የምንወልደው መድኃኒት መጠቀም ይቻላል አይደለም ወይ ለምንድን ነው ይህን ነገር ሀጢአት ስመንገበው ቀን በቀን ይሄ ነገር የሚፈጠረው ስለምንድን ነው እንግዲህ አንድ ወር ገደማ የሆነ ህፃን ልጅ ነው ተጠቅልሎ ድረሱልኝ እያለ ሲሪ ሲል የነበረው በአጥር ስርም በሽንት ቤትም በቆሻሻ ውስጥም በቆሻሻ ፌስታ ማድርጋችሁ ውጭ ሀገር ድረስ እኮ የሚታይ ነገር ሆኗል እኳ አሁን እኮ ይሄ በውጭ ሀገር ሁሉ የምናይ ሆኗል በቆሻሻ ፌስታ ተጥሎ እንት የሚባለው ማለት ነው ልጅ ህፃን ልጅ ያድጋል ምንም ብታደርጉት ያድጋል እውነት ያድጋል እንግዲህ ይሄ ዳይፐር ምናምን የምንለው ነገሮች ሊኖሩ ይችላሉ በሽንት ጨርቅ ነው ሁላችንም የሚያደግ ነው ዛሪ ላይ ቴክኖሎጂ ተለውጦ ዳይፐር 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 ላል ሁላችን በሽንት ጨቀ የሚያደግ ነው ስለዚህ መጀመሪያ ይሄ ከመምጣቱ በፊት ማሰብ አለብን ከሆነ በኋላ ደግሞ እንደገና ሌላ ኃጢአት የምንጨምረው ለምን እንደሆነ ለቅመኛ ሴቶች ችግር አለብን አንዳንድ ጊዜ እውነት ምላችሁ ችግር አለብን እና ፖሊሷ ሳትደነቅ አታልፍም ክብር ስጣት ምክንያቱም ውስጥ የተላወሰ እናትነት እናት ስለሆነች ሴት ስለሆነች የልጆች እናትም ስለሆነችም ይህ ነገር ተፈጠረው ማለት ነው እና ሳስስት ልጁ መኖር አለበት ብላ ስላሰበች ህይወት ዘራችለት ማለት ነው እና በተለያዩ ቦታ ላይ በሽንት ቤትም አጥር ስርም ቋሻ ስር በቃ ይህ የምታደርጉ ሰዎች እውነት ልጆቹ ደግሞ ካደጉ በኋላ ማደጎ ቤት ሄደው ልጆቹ ካደጉ በኋላ ትልቅ ደረጃ ከደረሱ በኋላ ልጆቼ ናቸው ብላችሁ አይናችሁን በጨዋጨዋች የምትመጡ ሰዎች ደግሞ አላቸው ትልቅ ደረጃ ሲደርሱ ልጆቹ ልጆቹንም ቤተሰቡ የሚያኖሯቸውንም ሰዎች አብራችሁ እየረበሻችሁም አላችሁ አይተናል ልጅ የረሳኝ ልጅ እንዲያደረገኝ ልጅ እንደዚህ ይመለሳ ብዬ ነበር የሰጠውት መጀመሪያ እናንተ እኮ አልፈልግም ብላችሁ ነው ይህ ኮ ስንት ነገር ብላችሁት ነው ልጁን ህፃኑን ሳያስበው ለሰው ሰታችሁ ከዛ በኋላ አምጡ አምጡ ምትሉት ትልቅ ደረጃ ሲደርስ ማለት ነው ያ አይሆንም መጀመሪያ አያድግን ብላችሁ ታስባላችሁ ልጅ በአሁኑ ሰዓት ዛሬ ወልዳችሁት ነገር ቶሎ ብሎ እንደሚያደግ ወቁት በአሁኑ ሰዓት የአሁኑ ሰዓት ልጆች ደግሞ ፈጣን ናቸው እንደምናያቸው ምንም ያስቸኩርት ነገር የለም እና እባካችሁ ሴቶች ራሳችሁን ጠብቁ እንደገና ደግሞ ይሄ መጠቀም የምትፈልጉት ነገር አለ መጠቀም ተጠቀሙ በ መውለድ ካልፈለጋችሁ እንግዲህ ምን አይነታችሁ ልጅን ልጅ እንደገና አውጡሶ መጠል በአሁኑ ሰዓት እኮ ስንት መሀልነች ልጅ ልጅ ስትልኮ እንደው ፈጣሪም እኮ የሚሰጠው ቦታ ላይ እኮ ያ ልጅ ልጅ ብሎ ስንት አሉ ልጅ ፈላጋ አደለ እንዴ ጋር ደግሞ ሲያንበሻበሻችሁ ተመስገን እንደማለት እንደገና ልጅን ጫካ ጥሎ እንደገና ብዙ ነግ ማድረግ እና ከባድ ነው እውነት እንግዲህ ፓጡማም ያገኘችው ህፃኑንም እግዚአብሔር ስጣት እሱ አባት አነሳው እዚህ ጋርም ህይወት ዘርቶ ህይወት የሰጠችውም እሷ ናት ህይወት የሚዘራችለት ምክንያቱም እሷ የአንሳ ባታየው ባታነሰው ይህ ልጅ እስካሁንም በህይወት ላይ ኖር ነበረ ምክንያቱም ብርድ አለ ዝናብ አለ ብዙ ነገር አለ አስቡት መለከፍ ሁሏለ ህፃናት እኮ በዚህ ሰዓት ላይ ይለከፋሉ አደለም እንኳን አራስ ገና አንድ ወር አይሞላው ልጅ እና ክብር ሰአልን ለፖሊሷ ምክንያቱም የሚከበሩ ትልልቅ ሀገር የሚያስከብሩ እንዲሁ እነዚህ እንደነዚህ አይነትን ፖሊሶችም ደግሞ እጅግ እጅግ ልናከብራቸው ይገባል እያልኩኝ እናመሰግናለን በማለት ያው ወደ ሰናበታለው መልከም ጊዜ